አሁን የወንዶች ጉዳይን ያያዩት ነበርና ምን እንዳገኘው ላሳያችሁ ኢሉሚናቲ ኦ ማይ ጋድ እሷ ብቻ ነበረችን እስካሁን እሷ ምትናን ተሰደዋት እንግዲህ ባዶ ቂጤ ነኝ ነኝ አይ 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 What's up my families ዳሪን ባበደ ቪዲዮች ተመልሰ መተናል በዛሬ ቪዲዮአችን ፈታዘና እስከ ተገረስ የሚያደርጉ ቪዲዮዎች ተዘጋጅተው መጥቷል እንዲሁም ደግሞ ሶሻል ሚዲያ ላይ አነጋጋሪ የሆኑ ቪዲዮዎች እንደተጠበቁ ናቸው የዛሬ ቪዲዮአችን ከመጀመራችሁ እስኪ አንድ ነገር ተባበሩ ቪዲዮአችን ለምን እንደሆነ እንጃ ሰው ጋር ፑሽ ያረጉ አይደለም የሆነ በዋትስአፕ በኋላ ይሞታልና እስኪ ሁላችሁም ይሄን ቪዲዮ መተው ሰዎች ቪዲዮን በረም ላይክ አድርጉትና ደግሞ ሼር በተናን በመንካት ሶሻል ሚዲያ ላይም ሼር በማድረግ ተባበሩ እና ለዚህ ቻናል ደግሞ አዲስ ሆናችሁ ወይም ደግሞ ይሄን ቪዲዮ ለመጀመሪያ ጊዜ መተው ሰዎች ሰብስክራይብ በማድረግ ይሄን ፈታዘና ላይ በሰም መቀላቀል ይችላል እንዲሁም ቪዲዮ ላይክ ማድረጉ እንደራስ እነን ቪዲዮ ብለ ለቀቅ ኤክሶ ጌመር 12 አሌክስ ፈጋ ፈጋ አንድ ባላህ ገንዘብ ይከለክላል አንድ ባላህ ስራ ይከለክላል የኔ ባላህ ደግሞ ይኸው ሳይ ከልክሎ ያው ብር ነው እተቶ በቀን በፀሐይ አዘር አናዘር ሌቭል ላይ ናቸው ግን ያው ሁሉም ያማራል ያለው የሚያመሰግን የለም ማርያማዊት ሄኖክ አሌክሶ የት ነው መተናል መተናል ጀለቆ ቀቢለበ ጀረስ ቺቺ ካርፋት አለ ማንስ ወንደ ምናምን ወፋት አስጠጋም ስልክ ቁጥር ምናምን ለበቀበል አሃ አረ በእናትሽ አይደለም እቺ ዱዳም አሳምን ልጅ ነኝ ከፈለክ ወድም አንተ የሷን ካሳምን ከሱ አንካ ታው በቃ ቁጥሩን ከተቀበልክ አንተ አይፎን እንደውቀለ ታው ይቅርብ ይሄን አይፎን ትበላለህ ሂድ አንተ ለይ ከበላታለሁ ሂድ ከፈለኩ መንገድ ከበላታለሁ ወይኔ ምን ሆነ ነው አሞህ ነው ያመኝ ነው ቤተሰብ ጋር ደውይልኝ እስቲ ስልክ ቁጥራቸውን ንገረኝ 09 00 ሻካቦ ማኒገ አረ ለያለ ሳሴላሰ ነው ዳጊ 40 አሌክስ አረ ይው ነዋለን ከዛ ሶንጆ ኢሜጅ 234 አሌክስ ዋት ቢናል 55 አሌክስ ይፈገግ ፈገግ እስኪ ነው እሺ ተማሪዎች የዛሬው ክላሳችን በዚህ ተጠናቋል ቲቸር ጥያቄ እናቴ ሞለት ትችላለች ስንት አመቷ ነው 40 ትችላለች እህቴስ ሞለድ ትችላለች? ስንት አመቷ ነው? 20 ትችላለች። እኔስ ሞለድ እችላለሁ? ትችል። ስንት አመትሽ ነው? 12 አትችይም። ይሄው ምን አልኩኝ? ምንም የሚያሳስበን ነገር የለም አትፍሪ አላልኩሽም? ዝም ዋት ምን እሺ ነው? ኖ ሳሙኤል ግዛው አራት አሌክስ ፈገከታችስ ሚኪ ገብረህይወት አሌክስ አረና አትቻለው ኩባያ ወተት የለውም ማረፋ በዛ ያዙ ገና አራት ዙር ነው የሚለው እሺ የኔማ አባባዬ በጠርሙስ ቀዳው ያው ወተቱ አረፋ እንደወጣ በጠርሙስ እግን ቆይ ደግሞ እንዴ ሩሌ እየተሰረበ የብሩ ነው የኩባያ አረላ ወይስ እንደ ጆንሲና ኔቨር ጊቭ አፕ ይላል ነው የሚሰራው አማን ሃንድ ሩፋኤል አሌክስ የት ነው ወንድም መተናል እሺ እኔ አረንጓዴ ነው ላለው እናንተ ነጭን ትላላችሁ አውቃለሁ ነክቼ የርግብ ላብሰሱን ግን እንዳንቺ ገላን ጀመለስለሱን 10 አይነት ቆንጆ ዘሚ ሰራ መልኬ
ብቻሽን አንድሎ እኔ ምን ላድርጌ አይደስ ይላል ተቀባበሉታላችሁ ፖሊሶል 430 አሌክስ ፈገግ ፈገግ ትላንት እኮ አገኘዋት ምን ነው ምናምን ይጠፋዋልች ማን ነው አተሳሮን ነው እንደምትል እና ታዲያ ማን ታይ ሰፈር ያለችው አ ታይ ሰፈር ወሌ አንተ ሷ ሰው ናት እንዲያረፍታው እና ምን አባ ከሷ ጋር ምን አንተ ረላ አንተ ከሷ ጋር ቆጥ ቆይ ቆይ እንጂ አስታዲ ስልኩ ሄሎ ሄሎ ዮሱፍ ነህ እንዴ ይቅርታ ወንድሜ ተሳስተሃል እኔ ነው What? ቻሪፍ ትምርት ነች እኛ ራሱና ለም ጥባታል እንበቀጣይ ኪ 12716 አሌክስ መቼ ማታዩ ለማንኛውም ግን ፈታ በሉበት ያው እንግዲህ አይተን ፈታ እንልበታለን ሻካቦ እንደዚህ አልገፈ አረሻት አሬሻ ማከፋፈል ተላው አሬላ ግዜ እንዲመቻቹ እንዲና እንዲተቀምጣቹ ከቸለሶቻቹ ጋር ኢሳብ ሲመጣ እንዲበሉ አዝግ ብሮስ አሌክስ አረጉር ነው የፍየልቆ እሺ ላምባቦ እሺ የፍየልቆ ለጥ ለእኔና ለእቴ አንዳን ተሰጥቶን እኔ እሷን ጨምሬ ስበላባት ለፋዘር አባባይ አባዬ ቆለጤን ብላች ያሆ አባባይ መሐጎስተይ አሆ ለማሐረ መቻ በቀልሽው ነው መቼ ሚሉሽ That one there was a violation personally I wouldn't have. ጨዋታ እኮ እንዳለ አረ ለቤት ውስጥ ቁጭ ብላችሁ ምናምን ነገር ማዘር ምናምን ቡና እየቆላች ማዘር ለቆላ ስትሉ የሚመለሰው መልስ እንዳለው ሶርታ ኤስኤምአር አሌክስ እና ጉድን ስማ የፍቅረኛዬ ጉድ ጥቁር ሁለት ከፍቅረኛዬ ጋር ልንስማማ አልቻልንምና ተለያየን ከተለያየን በኋላ ግን አንድ ሀሳብ መጣልኝ እሷ ጋር ብዙ ፎቶዎች ነበሩኝና ደውዬ አሎ በቃ ተለያየን አይደለ እኔም የራሴን ህይወት ስለጀመርኩኝ አንቺ ጋር ያሉኝ ፎቶዎች አንቺ ጋር ምንም ስለማይጠቅሙ ፎቶዎችን እንዳለ ላኪልኝ ላታለሁ ምን ብትለኝ ጥሩ ነው 25 የተለያዩ ወንዶች ፎቶ ልካ አንተ የትኛው ነህ ያንቺስ ከፋ አረ ያንቺስ ከፋ ወንድሜ ለካ እንደረዳ ጉማ ነበር ስካውን ስትሄድ ነበር አሁን ነው ኢሞሽናል ዳሜጅ ኢሞሽናል ዳሜጅ ኢስራ ፒያኖ እሺ ብቻ አሌክስ ኢሞሽናል ዳሜጅ ኢሞሽናል ዳሜጅ ዶሚዳ ያኔ መልሰኝ ወይ ዘመር ጠይቀህ ልሄድ ነው ብለኝ አይ ምንስ ሰው ከሳሚ ላይ ነው ለኔ ያነሳው አፍቆቱኮ ምላሷ ከበር ነው ከበር ቤኪ ማን 04 አሌክስ እቺ ልጅ ገመር ጤነኛ አይት መስለኝ 200 IQ አረ ሊባ ሁሉ ግዜኛ ቤት ብቻ ገብቶ ነው የሚሰርቀው አረ ተረጋጋብናት የሆነ መፍትሄ አፈልጉም እናንተ ምን አይነት መፍትሄ ነው ይሄ ዴንጀር አጥር ምናምን እኮ ለግቢ ማረቆት ይችላልላችሁ ባለፈው እጄ ጠይቀው 50 ሺህ ብር አሉኝ 50 ሺህ ኬት ይመጣል 50 ሺህ ብር እና ቤቱንም ሸጣችሁ ቢሆን የሆነ ነገር በተበተበሉ እንጂ ታዲያ እቃ እኮ የሚዘረፍ ይሻላል ቤቱሽታ ቤቱንም ሸጣችሁ ቢሆን ሬቡዬ ትለያለሽ ስትሮንግ ፌም አሌክስ ረፊት ምንድን ነው ነገር አለ ያልሽ ሁለት ዜና አለኝ አንደኛው አስደሳች ነው አንደኛው ተዘይ ምንድን ነው አስደሳች ንገሪኝ በእናትሽ ያው ከየትኛው ጀምር አስደሳች ነው ወይኔ ወንድሜ ያጋጠማል ላይዘን እንግዲህ ዋናው ላፍ ነው እንግዲህ የሰው ልጅ ቢሆን እናሳድጋለን እንጂ ይሄ እንደሳማ ባንዴ ባንዴ ሳካን አረጎ ማስሬ 118 አሌክስ ፓንቲን ሰረቁኝ የት አላባየ አዎ ትናንት ማታ እኮ እንደነገርኩ ብር ማላክልኝ እንደነገርኩ ብርድ ልብሴን አስጥቼው ያለ ሰረቁኝ ተማሪዎች እኔ ምን አውቄ ፓንት ራሱ አልቀረም ሲሰርቁኝ ወስደው ታያች የገዛችልኝ የለም ማምዬ የገዛችልኝ ቀይ ያላት ፓንት እሷ ብቻ ነበረችኝ እስካሁን እሷም ትናንት ወሰዷት እንግዲህ ባዶ ቂጤ ነኝ እኔ አይ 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 አይ
እስኪ ንገሩኝ ግን አይቆም ነገር እንት የሚባል ነገር ሰምቼ ነበር አይ ቀልቀልቀሉን እንተውና ማለት ነው ብዙ ጊዜ ሴቶች ማጸል ላይ ምንድነው ንፋስ ይገባል ነው ምናም የሚባል ነገር አለ እስኪ አስረዱ የምታውቁ ሰዎች ኮሜንት ላይ እስኪ ንገሩኝ አይ የምሬ ነው ሲሪየስ ሲሪየስ ፋንት ከማረክና ካለማረጋ የሚያመጣው ችግር አለ ወይ ነው ከዚህ ሻን አሌክስ አረ ዛሬ እንኳን ይሄን አይ ሃሎ አታስ ፋሚሊ ሆነ ሁሉንም እናያለን ጆሮ ላይ ሲዘው ነው ቢዩ አ ቢዩ ኖ እንደባለፈው ኖ ኖ ቤታችሁ እንዳትሞክሯት አደራ። አሁን የወንዶች ጉዳይን እያየሁት ነበርና ምን እንዳገኘው ላሳያችሁ። ኤው ሊያሮጧት ነው ምናምን እዚህ ጋር ፊልሙም ይጀምርበት ሰዓት ነው። ዝም ላጥ ነው ባባ ኢሉሚናቲ አስራ ፕሮዳክሽን ኢሉሚናቲ አሁንም በቃ ነገሩ ከረራ እንዳለ የሚታየው ነገር ኢሉሚናቲ ሰፈር ላይ ሰምቡሳ ምናምን ስበላው ካያችሁ ኢሉሚናቲ ተሳስታችሁ የሆነ የነሳይን ካሳያችሁ ኢሉሚናቲ ኢቭን ሌላውን ተውት ባለፈው አልሰማችሁም በቆሎ እሳት ላይ ስለሚጠበስ እሳት ደግሞ የጋን ምልክት ነው ስለዚህ ኢሉሚናቲ አራዝቃለ ዝቤ ሌላ ታሪክ ላይ ነው አንዳንዴ ምን አለ መሰላችሁ የነሱ ነገር መግለጫ ሊሆን ይችላል ግን እነሱኛ በመንወደው ነገር ነው የሚመጡትና መተውት ነገሩላ ኡን አይደለም እኔ እንደዛ ነው ማስበው የራሳችሁን ሐሳብ ኮሜንት ላይ አስቀምጡልኝ ካልጋው ማጠር ነው ወይ አሁንም ኢሉሚናቲ ላል እሺ አይኔ ልጅ ተስተለ ለግዛብ ይሄ ነው ከፍራሹ ማነስ ካልተገናኘ ነው ከዛር የደረስ ኤውልሽ ያልጋው ማጠር ሳይሆን ልጁ ግን ለገና አንቺ ጋር ደርሶ አንቺ ሲያይሽ በድንጋጤ ስለሚያጠር ነው ሁለተኛ ነገር ደግሞ የፍራሹ ማነስ ያልሽ አው ፍራሹ አንሷል አንቺ ድብዳብ ሞልተሽዋል እኮ ምን ቦታ አለ ሶስተኛ ነገር ደግሞ ልጁ አንቺ ጋር ሳይደርስ እግርሽን ያነሳሽ ልጁ አንቺ ጋር ሲደርስማ እግሩን ነው መጣነሽ ስራት የለሽም እንዴ አንቺ እንደምን እንደዚህ ታደርግሽ ምንድነው እንደዚህ እናደስ የታባቶ ምን ጉር ነው በእና ድብዳብ ደስ ይላል ግን የትም ይለቃለው የማታፍሩ ከሆነ ይሄን ቪዲዮ እዩት እሺ ይዟታል ይላሉን ፍቅር ከሸማኔ ይዟታል ይላሉን ፍቅር ከሸማኔ ምን አስጨነቃችሁ ከተስማማ ይለኔ ታው oh my god what no ኖ ዲዝብ እናስረዳው መቼም እቺን ምታገባ ወንድ ማለት ነው አምስትና ከዛ በላይ ልጅ ካለልርክ በጣም ነው ምናዝድብ ኤኒዌይ ብቻ የዛሬ ቪዲዮአችን ይሄን ይመስል ነበር አይ ሆፕ ፈታዘና ከኔኩል እንዳላችሁ እና ቪዲዮን በረምብ ሼር አድርጉት ያው ቪዲዮ እንዴት እንደሆነ እንጃ የሰው ጋር እየደረሰ አይደለም ብቻ በቻላችሁ ታቀም ሼር አድርጉት እና ላይክ አላረጋችሁ ቪዲዮ ላይ ካንሰል ካላችሁ ላይክ ያረጋችሁ ሀሳብ አስተያየታችሁን ነው የተመቻችሁን ቪዲዮ ኮሜንት ላይ አስቀምጡልኝ ሰብስክራይብ ተጠርጉ እስካሁን ስለነበራችሁ ሰዎች ታች ጋር ሰብስክራይብ ትሉ እንግሊዘኛ አንድ ጊዜ መንካት ይሄን ፈታዘና ያለ በሰብ ይቀላቀላሉ እንዲሁም ቪዲዮን ቶሎ እንዲደርሳችሁ ቪዲዮውን ላይክ አንድ ጊዜ መንካት ኦንላይን ማረጎ እንዳረሱ ከኔ ጋር በሌላ ባበደ ቪዲዮዎች እንገናኛለን እስከዛ ድረስ ፒስ hey baby let me see it jalebi baby i just want to eat it jalebi.